የተከበራችሁ የሳባ ኢቲቲቪ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን አላችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። ዛሬ ደግሞ የመጣሁበት ዋና ፕሮግራም በተለይ በአረብ ሀገር የምትገኙ እህቶች፣ ጠለብ ቤትም ጠፍታችሁ የምትሰሩም እንዲሁም ደግሞ ኮንትራት ቤትም ሁላችሁም ይመለከታል ማለት ነው። እና በተለይ በአሁኑ ወቅት እውነት በጣም በሚያሳዝን ሁኔታ አረቦች በኢትዮጵያ ሰራተኞች ላይ እየፈጸሙት ያለ ህገወጥ የሆነ ነገር፣ ይህ መረጃ ከአንድ ሰዓት በፊት ነው የደረሰኝ እና እጅግ በጣም የሚያሳዝን ሁላችሁንም የሚያስተምር በተለይ በአረብ ሀገር የምትገኙ እህቶች፣ በሁሉም አረብ ሀገራት ጠለብ ቤትም ጠፍታችሁ ሊሆን ይችላል፣ ብቻ ግን በቤት ሰራተኝነት በመዳብ ቤት የምትሰሩ ሁላችሁንም የሚመለከት ነው እና ስለዚህ እጅግ በጣም አሪፍ ወይንም ደግሞ ለእናንተ ሊጠቅም የሚችል ነገር ነው እንግዲህ የተላከልኝ ነገር ማለት ነው። ይህን ነገር ያቀርብላችኋል ማለት ነው። ወደ ዛሬ ፕሮግራሜ ከመግባት በፊት ሰብስክራይብ አድርጋችሁ የደወል ምልክቷን በመጫን በየጊዜ የሚሰጥላቸው ቪዲዮዎች አያመጧችሁ ማለት ነው። አንዳንድ የሚሰራቸውን ፕሮግራሞች ላይ ሳባዬ ለምንድን ነው እንደዚህ አይነት የማሰሪ ምናምን ነገር ስለምትሉ፣ ነገር ግን ምናልባት ሰብስክራይብ አድርጋችሁ የደወል ምልክቷን የማትጫኑ ከሆነ በየጊዜው ስለማይመጣላችሁና ስለማይደርሳችሁ ነው ለማለት ያህል ነው። እና ስለዚህ ማንኛውም የሚሰራቸው ነገሮች እንዳያመልጣችሁ ከፈለጋችሁ የደወል ምልክት ሰብስክራይብ አድርጋችሁ የደወል ምልክቷን ስትጫኑ አያመልጧችሁ ማለት ነው። መልካም እንግዲህ፣ አረቦች በኢትዮጵያ ሰራተኞች ላይ በተለይ በቤት ሰራተኝነት የሚያገለግሉ እህቶቻችን ላይ እጅግ በጣም የማይደረግ ነገር እያደረጉ ነው ያሉ። በተለይ በዚህ ሰሞን አረቦች ሴኩሪቲ ካሜራ ወይንም ደግሞ በቤታቸው በሚገጥሙት ካሜራ ላይ ነው ብዙ እህቶቻችን እየጎዱና ብዙ እህቶቻችን ላይ ስቃይ የደረሰባቸው እንዲሁም ባልሰሩት ወንጀል ወደ እስር ቤት እየተወረወሩ ያሉ እንዲሁም ደግሞ የሁለት ዓመት የሶስት ዓመት ደሞዛቸውን እንኳን ሳያገኙ ተሰጠዋል እየተባሉ በጣም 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 እጅግ በርካታ ልጆች ማለት ነው በተለይ ወደ ሳውዲ፣ ዱባይ እና ቤይሩት ማለት ነው በእነዚህ ሶስት ቦታዎች ላይ በተለይ ብዙ እህቶቻችን እንግዲህ በዚህ ሰሞን በዚህ አራት አምስት ቀን ውስጥ እያደረሳችሁን የሚገኝ እጅግ በጣም የሚያሳዝን እጅግ በጣም አስደንጋጭ የሆነ ክስተት እየነገራችሁኝ ያለ ነው። ስለዚህ የተያያዘው ነገር እነዚህ አራት ነገሮች ላይ የተያያዘ ነው። አንደኛ አረቦች በቤታቸው ውስጥ በሚገጥሙት ካሜራ ወይም ደግሞ ሴኪሪቲ ካሜራ፣ ሁለተኛ ነገር ደግሞ ፖሊስ ወይም ዛቻ እንዲሁም ማስፈራራት ማለት ነው። እና እጅግ በጣም እነዚህ ነገሮች ተገን በማድረግ ብዙ ወጣቶቻችን ላይ ይህን ነገር እየፈጸሙ ነው። በእርግጥ በኢትዮጵያ ሰራተኞች ብቻ ሳይሆን ይሄ ነገር ወደ ሌሎች ሀገራትም እየተደረገ ነው። ነገር ግን ብዙን ጊዜ እነሱ ያው ኤምባሲ የራሳቸው የሆነ ኤምባሲ ለዜጎች የቆመ ኤምባሲ ስላላቸው ምንም እንኳን ምንም ቢሆን ጊዜ ቢበዛም ደሞዛቸውን እየተቀበሉ ወደ ሀገራቸው እየገቡ ይገኛሉ። ወደ እኛ ሲሆን ደግሞ በጣም በርካታ ልጆች በደሞዝ ሳይሰጡ የለፉበትን የላባቸውን ሲያገኙ እያለቀሱ የሚኖርበትን ሁኔታ አይተናል ሁላችንም ማለት ነው። የዛሬው ግን እንዴት በዚህ ሰሞን በረታ ወይም ደግሞ እንዴት በዚህ ሰሞን ጠንካራ ልጅ። ነገር ግን ይህን የእነሱም የእኛም ጥፋት ነው ብዬ ነው የማስበው። የሁለታችንም ጥፋት ነው። የእኛ ጥፋት ነው ያልኩትን ነግራቸዋለሁ። እስኪ መጀመሪያ ወደ ሆነ ሁኔታ እንሄድ። እነዚህን አራት ነገሮች ይጠቅሳለሁ። ሴኩሪቲ ካሜራ ወይም ድብቅ ካሜራ በቤታቸው የሚገጥሙት፣ ሁለተኛ ነገር ደግሞ ፖሊስ፣ ሶስተኛ ዛቻ ወይንም ፍራቻ፣ አራተኛ ደመወዝ። እነዚህ ነገሮች ናቸው የሚሆኑት ማለት ነው። በመጀመሪያም ከእህቶች መካከል ወደ አንዷ ወዳደረሰችኝ መረጃ ሳልፍ ማለት ነው፣ ቀበሌ እኛ ዘይት፣ ስኳር ምናምን እንደምናወጣው ሁሉ እዚህም ደግሞ ሩዝ፣ ስኳር፣ ዘይት፣ ተምር፣ እንደዚህ ምስር፣ የልጅ ወተቶች ምናምን ነገር ፈሳሽም ሆነ እንደዚህ ፓውደር ማለት ነው ያለ ነገር ነው። እና አሰሪዎቿ ወይንም መዳሟ ምንድን ነው ያለቻትኝ፣ ይህንን በምናወጣበት ጊዜ እየበቃን አይደለም፣ ከወር እስከ ወር እያደረሰን ስላልሆነ፣ በዛ ላይም ደግሞ ወደ ሳውዲ ወደ ዘመዶቿ ስለምትልክ መዳሟ ወይንም አሰሪዋ እየበቃኝ ወይንም ደግሞ ለእኛም እየበቃን አይደለም፣ ስለዚህ የአንቺ ስም እዚህ ጋር አብሮ ይግባና የአንቺ ሲጨመር ጨመር አድርገው በዛ አድርገው ይሰጡናልኝ። ይህ ማለት ከወር እስከ ወር ይበቃናልኝ እና እዚህ ወረቀት ላይ ፈርሚ ትላታለች። ከዚህ በፊት ልጅቱ እንግዲህ ነፍሳቸውን ይማረውና እናት አባቶቿ የሉም፣ በህይወት የሉም። ያላት አንድ ወንድም ነው፣ እሱም አግብተዋል ማለት ነው። እና ሚስቲቱ የዛን ያህል ጸባይዋ መጥፎ ነው። ስለዚህ የሰባት ወር ደመወዝ እነሱ ጋር አስቀምጣለች ማለት የምትልክበት ሰው እስከምታመቻች ማለት ነው። ለምን የራሷ የሆነ አካውንት ከፍታ አይደለም የመጣችው እና እንዴት እንደምትልከው ግራ ሲገባት እናንተ ጋር ይቀመጥ ብላት ነበረ። ከዛ ይቺ ልጅ አንድ ዓመት እንግዲህ ከሰባት ወር ከምናምን ሰራች። የአስር ወር እሷ ጋ ነው ያለ፣ ሌላው ግን ከእነሱ ጋ ነው ያለ። ለምን ሁሉም እሷ ጋ እንዳይቀመጥ ሌላ ማብራት የሚሰራ ሰራተኛ ስላለች ፈራች። እስኪ ቢሆን ግማሹ ይቀመጥና ግማሹ እነሱ ጋ ይሁን ብላ ተወችው ማለት ነው። እና ይችን ልጅ ስለዚህ እዚህ ወረቀት ላይ ፈርሜና በቃ ያንቺ ስምም እዚህ ጋር ገባ ማለት ነው ይበቃና ሊንክ ወር ከወር እስከ ወር ስትላት እሺ ትልና እዛ ወረቀት ላይ ተፈርማለች። ነገር ግን ይሄ የፈረመችበት ወረቀት ደሞዝ ወስጃለሁ የሚል ነበር ማለት ነው። እስከዛሬ ድረስ ከነሱ ያላትን በሙሉ ደሞዝ ወስጃለሁ የሚል ወረቀት ነበር ለካም የፈረመችው። ለምን አረበኛ ስለሆነ አታውቅም ልዩቱ በሞኝነት የእውነትም እነሱ እንደዛ ሲሏትኝ የእውነትም ስለ
እዚህም መስዋዕት ነበር እንጂ ሄሞን አላወቀችም ነበርና በሆነ አጋጣሚ ሴትዮዋ የልብ ድካም በሽታ ይዛተና ስራዋን የምሰራውን ስራ አቋርጣ ቤት ቁጭ ስትል ነው እንግዲህ ይሄን መንገድ የተጠቀመችው ማለት ነውና ወነት በአይት ቀማት እንጂ እና እቺ ልጅ በመጨረሻ ሁለት አመቷ ሞልታ ወደ ሀገሯ ልትሄድ ስትል ብሬን ስጥኝ እንግዲህ ወደ ሀገሬ ልተነስተ እንዴ ምን ብር አለሽ ምንም አይነት ብር እኮ የለሽም እኛ ጋር ይሏታለኝ ከዛ በኋላ የወሸት መሰልማት የቀለዷት መሰሏትና 3 4 ጊዜ ስጠይቃቸው ያምረረው የለንም እኛ ጋር ደሞ ዘለችም ሰጣንሻል ይሏታለኝ የዛን ጊዜ እቺ ልጅ በጣም ተደነግጣለች በቃ የምትሆነውን አታውቅም በዛን ሰዓት ወድቃለች እንግዲህ የምትሆነው ነገር ሁሉ በእናንተም ቢደርስ ያው እንደዚህ ነው የምትሆነውና እጅግ በጣም የሚያሳዝን ሁኔታ ስለዚህ ልጅቱ ምንድነው ያለች እባካችሁ እኔ ልጅቱ አሁንም ድረስ በዚህ ተነሳ በሽተኛ ነኝ እንደምትለው አሁንም ድረስ ምን እንደነካኝ አላቀም በዛን ቀጽበት አሁንም ድረስ በሽተኛ ነኝ ያዞረኛል ይጥለኛል እንደዚህ አፍንጫዬን ይዘጋኛል እንደዚህ በሚልበት ሰዓት እንዳለ ደም ነው የሚወጣው ምናምን ነምትረባፋ አፍንጫዬ ስለዚህ አልፎ ተርፎ ለበሽታ ዳረጓት ማለት ነው ሰርታ እንኳን እንዳትወና ምችህታችን እባካችሁ ነህቶች እኔ ላይ እየተቀጣ ነውና ከማታውቁት ማንኛውም አይነት ወረቀት ላይ ከማታውቁት በቃ ምንነቱ ጽሑፉን ሳታዩ ምንም አይነት አረበኛም ሆነ እንግሊዘኛም ሆነ እናንተ የማታውቁ ጽሑፍ ወይም ደግሞ እንዲፈረሙ ሲላችሁ እናንተ እንዳትፈረሙ ብላለች ካሆነም ደግሞ ኤምባሲ ሄዱና ያለው ነገር ተናግራችሁ ምትፈርሙ ከሆነም ተፈርማላችሁ ለእናንተ የሚጠቅም ከሆነ ለእናንተ የማይጠቅም ከሆነ ኤምባሲ ስለሚነግራችሁ ያለው ነገር ታውቃላችሁ ወይም ደግሞ እናንተ ለመሸወል ፈልገው ከሆነ ሲጀምር ኤምባሲ ወስዳችሁ የውሸትና ለማጭበርበር ከሆነ ብላለችና እባካችሁ እህቶች የማታውቁት ነገር ላይ ምንም አይነት ነገር የእናንተን ስም ወይንም ፊርማ አታስገቡ ብላለችና በዚያን ጊዜ እጅግ በጣም እናመሰግናለን። ሌላው ደግሞ የደሞዝ ጉዳይ እጅግ በጣም በርካታ ልጆች ደሞዛቸውን አይቀበሉም። ስለዚህ አንዳንዶቹ ደግሞ ያበድራሉ። ያበድሩና በኋላ ሰጡኝ ሲሏቸው ይጠራቀምና ነገ ዛሬ ይያላቸው በኋላ ሰጡኝ ሲሉ የለሽም ደሞዘኛ ጋር የለሽም አለበለዚያ ከፎቅ ነው ኖረው ብሩሽላቸው አለ። እባካችሁ ጥንቃቄ አድርጉ። ስለዚህ በደሞዝ ጉዳይ በጣም በርካታ አህቶቻችን እንደ ኢሽናል ካዲማት ውስጥ የሚገኙ የሳውዲ አረቢያ አህቶቻችን እስኪ በእነሱ አትማሩም እንዴ? እባካችሁ አታበድሩ። እንዴት ታበድራላችሁ? እናንተ ለነሱ ምናችሁ? እናንተ ባንክ ቤት ናችሁ? እናንተ ምንኖራችሁ ነው ሲጀመር ለነሱ የምታበድሩ? የኛ ችግርና ችግር በየማስበው እነሱ ተቅለስልሰው በራ በድሩነ ሲሉነ እና በድራቸዋለን እንደገና ደግሞ የነገ ወር የዛሬውን ሰጣቸዋለን ሲሉን አሜን ብለን እንቀበላለን። ይሄ የኛ በጣም ትልቅ ችግርና ሰት ነው። በፍጹም ይሄንን አሜን ብለን መቀበል የለብንም ማለት ነው። ሌላው ደግሞ ደሞዝ ወይም ደግሞ በራ በድሩን ይችላልችሁ ቢስትሉ ስራ ያበዛባቸዋል። ይሄን ስሩ የተሰራውን በሙሉ ስሩ፣ ቆሻሻ ያልሆነውን ሁሉ አስዱ ይሏቸዋል። በጣም ስራ ያበዛባቸዋል በርግጥ ስለሚናደዱ ማለት ነው። ግን ቻሉት ለተወሰነ ጊዜ እዛ በኋላ እነሱም ይቆርጡላቸዋል። እነሱ እኮ አላቸው አረቦች ሲጀምር አንደና ያቆም እንጂ እነሱ እኮ የሚበደሩት ከእናንተ አጣው ሳይሆን በቃ እናንተን ከእናንተን ብር ለመውሰድ ሲሪ ነው። እባካችሁ በተለይ ይሄ ነገር እየተካሄደ ያለው በሳውዲ አረቢያ በዱባይና በቤይሩት ማለት ነው። በተለይ በእነዚህ 3 ሀገሮች ይሄ ማለት በሌላው ሀገሮች እየተደረገ አይደለ ማለት ነው። ግን የእናንተ ስፔሻል ይበልጣልኝ። ስለዚህ በደሞዝ ምክንያት በኋላ እንዲሁም ደግሞ እስከዛሬ ድረስ እየሰራችሁ ነገ ዛሬ ያሉ የ6 ወርም የአንድ አመትም የ2 አመትም ደሞዝ ያስቀምጡና መጨረሻ ላይ ስትሉ በፖሊስ ነው እናሳስረሽ ከፎቅ ነው ምንወረውርሽ ዙዛቻ ማስፈራራት ፖሊስ ይምጣ እናንተ ደሞዝ ካልተቀበላችሁ ለእናንተ ነው እንጂ የሚጠቅመው ለነሱ አይደለም። ስለዚህ እነሱ ናቸው ወንጀለኛ የሚሆኑና ምንም አይነት ወንጀል ከሌለባችሁ እባካችሁ ፖሊስ የሚባል ነገር አትፍሩ። ለምን ጥፋት ሲኖርብን ብቻ ነው እነሱ መፍራት ያለብንና እነሱ ለኛም ለነሱ በአጠቃላይ ለተጎዳ ሰው ነው የሚሆኑት እንጂ እውነትን ደብቀው ውሸትን ትልያሉ አይደለም። ስለዚህ እባካችሁ ምንም አይነት ፖሊስ የሚባል ነገር አትፍሩ እናንተ እውነተኛ መንገድ ተከትላችሁ እስካላችሁ ድረስ ማለት ነው። እና ስለዚህ ተጠንቀቁ። እና ደሞዝ፣ ዛቻ፣ ማስፈራራት፣ ፖሊስ የሚባሉ ነገሮችን የነሱ እንትኖች ናቸው። ሌላው ደግሞ የካሜራ ጉዳይ እንዲህ ደሞዛችሁን ተከልክላችሁ አልሰጥም ሲሏችሁ እነሱ ጋር በጣም ትነጋገራላችሁ። ከልክ ያለፈ ቃላት የማይባልም ቃላት የምትናገሩ ትችላላችሁ። ለምን በዛን ሰዓት ተናዳችኋልና ማለት ነው። ነገር ግን ያን ካሜራ የሚሰራውን ስራ እየሰራልኝ መጨረሻ ላይም እንደዚህ ብለሻለኝ አሁንም ቢሆን ይህንን ቪዲዮ ሰጠን ለፖሊስ እድሜ ልክሽን እስር ቤት ከምትበዘብሽ ምንም አይነት ደግሞ ሳይሰጥሽ ወደ አገርሽ ግቢ የሚሉትም አንዳንድ ሰዎች አሉ፣ አረቦች ማለት ነው። እና ተጠንቀቁ። ስለዚህ ካሜራን ተገን በማድረግ ከካሜራ በስተጀርባ በመደበቅ የእናንተን ትንሽዬ ነገር ቀንጨብ አድርገው ወስደው እናንተን ጥፋተኛ ያደርጋሉ። ለምን ዛሬ ጊዜ በማስረጃ ነው። ማስረጃ ካላቸው ሁሉም ነገር ዛሬ ጊዜ በተለይ በአረብ ሀገር ላይ ምንም ጉዳት ምንም ነገር ቢፈጸም በማስረጃ ነው፣ ሁሉም በወረቀት ነው።
ስለዚህ በማስረጃና በደልል እስከሆነ ድረስ እናንተ ደግሞ ማስረጃ እነሱ ላይ ካለ ደግሞ ምንም ልታደርጉ ምንም ወነት ብትሆኑ ወነቱ ይደበቃል ማለት ነው። ለምን እናንተ እጃችሁ ላይ ምንም አይነት እናንተ ወረተኛ መሆናችሁን የሚያረጋግጥ ነገር እስከሌለ ድረስ ስለዚህ እባካችሁ ጥንቃቄ አድርጉ። እባካችሁ ናቶች እባካችሁን ከነዚህ ነገሮች ተጠንቀቃችሁ ራሳችሁን ሲጀመር ደሞዝ እናንተ ከተቀበላችሁ በኋላ ለነሱ 5 ሳንቲም ይዞ ያታመድሩ። እኔ ለሲቀጥል ደግሞ እስከ 3 ወር ይያቸው ካለበለዚያ የማይሰጧችሁ ከሆነ የራሳችሁን ውሳኔ ወስኑ። እንዲሁም ደግሞ እናንተ ሳትፈልጉ የመኖሪያ ፍቃድ አታሳድሱ ማለት ነው። በተለያዩ ነገሮች ለእናንተም ስማችሁን እንትን ብለው ያስፈረሟችሁ ይችላሉ። ስለዚህ እባካችሁን ጥንቃቄ አድርጉ። እናንተ እውነትን ከያዛችሁ ፖሊስና የሕግ ሰው የሚባል ነገር አትፍሩ። ስለዚህ ደግሞ እነሱ ጋር በአግባብ ባለ ቋንቋ ወይም ደግሞ በቃ እናንተ በረድ ባለ በቃ ማንኛውም ሰላማዊ ሰው በሚያወራው ሰው በትህትና ወይንም ደግሞ በቃ በመሆን ባለበት መንገድ ደሞዛችሁን ጠይቁ እንጂ እንዲህ ኃይለቃ ተናግራችሁ እናንተ ወንጀለኛ የሚያደርግ ነገር እንዳትናገሩ ከነሱ ጋር። ለምን ዛሬ ጊዜ ካሜራ ያልተገጠመበት አረብ ሀገር የለም ማለት ነው። አንዱን ብታውቁት አንዱ ድብቅ ይሆን ይችላል። ስለዚህ ሁሉንም እናንተ ብታውቁት የሚሆን አይደለምና አባካችሁ በተቻላችሁ መጠን ጥንቃቄ አድርጉ። ይሄን የኔም የህቶቻችሁ መልእክት ነውና ስለዚህ ለዛሬ የነበረ የነገር ይሄንን መሰነ ነበር። በሌላ ፕሮግራም ተመልሰን እንገናኛለን። ስለነበረ ቆይታችሁ ከልብ ያመሰግናለሁ። ቻው።